መጽሐፈ መድኃኒት የባህላዊ መድኃኒቶችን መድብል ዝግጅት ዶክተር ካንታ ጉብታ ቀጥታ ትርጉም አባይነህ አበራ በማዛሮት ሚዲያ የቀረበ። በዚህኛው ክፍል የቲማቲምን መድኃኒትነት ይዘን ቀርበናል። ስለሚከታተሉንና ሰብስክራይብ ስለሚያደርጉን በቅድሚያ እናመሰግናለን። ቲማቲም በአውሮፓውያንና አሜሪካውያን ዘንድ በእጅጉ የሚዘወተር ምግብ ነው። የፍቅር ፍሬ እያሉም ያቆላምጡታል። ቲማቲም ምግብን በሆድ ዕቃ ውስጥ በማብላላት፣ ቁንጣንን በመክላት፣ ሽንትን በማብዛት፣ አካልን በማበርታት፣ ጀርሞችን በመግደል፣ የምግብ አምሮትን በመክፈት፣ የደም ዝውውርን በማቀላጠፍና ቀይ የደም ሴሎችን በማበራከት በኩል ተመራጭ ተክል ነው። ለጡንቻ፣ ለልብና ለአጥንት ጥንካሬን ያላብሳል። ድርቀትን ይከላል። የጉበትን ተግባር ያቀላጥፋል። ቲማቲም በቫይታሚኖች የበለጸገ ነው። የቫይታሚን ኤ፣ ቢ እና ሲ ይዘቱና ጠቀሜታው ከብርቱካንና ወይን ይልቃል። በቀን 4 የበሰሉ የቲማቲም ፍሬዎችን መመገቡ ሰውነቱ ለሚፈልገው አጠቃላይ የቫይታሚን ኤ ፍጆታ በቂ ነው። ፍራፍሬዎችና የጓሮ አትክልቶች የእሳት ሙቀት ሲነካቸው የቫይታሚን ክምችታቸው ይወድማል። የቲማቲም ቫይታሚኖች ግን በእሳት አይወድሙም። በቲማቲም ውስጥ የሚገኘው የብረት ክምችት እንቁላል ውስጥ ከሚገኘው በሁለት እጥፍ የበለጠ ነው። ከመቶ ግራም ቲማቲም ውስጥ 93 ግራም ውሃ ነው። ተራፊው 7 ግራም ፕሮቲንን፣ ቅባትን፣ የማዕድን ጨውን፣ ሶዲየምን፣ ፖታሺየምን፣ መዳብን፣ ሰልፈርን፣ ክሎሪንን፣ ታያሚንን፣ ሪቦፍላቪንን፣ ኒኮቲንን፣ አሲድን፣ ቫይታሚን ኤ፣ ቢ፣ ሲ፣ ካልሲየምን፣ ኦክሳሊክ አሲድን፣ ማግኒዚየምን፣ ፎስፈረስንና ብረትን በተለያየ መጠን ያካትታል። ቲማቲም ለብርታት። አንድ ጥቂት ማር የገባበትን አንድ ብርጭቆ የቲማቲም ጭማቂ በጠዋት መጠጣቱ ለአካልና ለአእምሮ ብርታት ይበጃል። 2 ከምግብ በፊት የቲማቲም ሾርባን መጠጣቱ የምግብ አምሮትን ይከፍታል። ድካምን ያስወግዳል። ጡንቻዎችን ያጠናክራል። 3 አዘውትሮ ቲማቲምን መመገቡ ደካማ አጥንትን ያጎለብታል። 4 በእርግዝና ወራት ቲማቲምን ከጥቂት የገደል ጨው ጋር እያዋሃዱ በተለያየ መልኩ አዘውትሮ በጥቂቱ መመገቡ የብረት እጥረትን ለመፋለም ይጠቅማል። ለደም ማነስ ቲማቲምን ከትፎ ፍሬዎቹን በማስወገድ አዘውትሮ መመገቡ ደም በበቂ መጠን እንዲመረት ይረዳል። ለሆድ ዕቃ ችግሮች፣ 1 በተከተፈ ቲማቲም ላይ ጥቂት ጨውና በርበሬ ነስንሶ መመገቡ ምግብን ለመፍጨትና ጉሮሮን ለመክፈት ይረዳል። 2 የተከተፈ ቲማቲምን አዘውትሮ መመገቡ ወይም በጭማቂው ላይ በደቃቁ የተከተፈ ስፒናችን አክሎ መመገቡ ድርቀትን ለመክላት ይጠቅማል። ለአፍ ውስጥ ቁስለት፣ 1 በውሃ በቀጠነ የቲማቲም ጭማቂ አፍን መጉመጥመጡ የከንፈር፣ የምላስና የጉንጭ ቁስልን ለመፈወስ ይረዳል። 2 በአፍ ውስጥ ቁስለት በተደጋጋሚ የሚጠቃ ሁሉ አዘውትሮ የቲማቲም ጭማቂን እንዲጠጣ ይመከራል። ለማቅለሽለሽ ክቡን ቲማቲም ከአናቱ ፈልፍለው ጥቂት ጨውና የቁንዶ በርበሬ ዱቄት በመጨመር በጥንቃቄ ካሹት በኋላ ፈሳሹን ብቻ በከንፈሮቹ በመምጠጥ ይጠጡ። መፍትሄው ጥሩ ነው። ለአይን ችግሮች፣ 1 አዘውትሮ ቲማቲምን በጥሬው መመገቡ የአይን ችግሮችን ለመክላት ይጠቅማል። 2 እጅ የቲማቲም ጭማቂን ከአንድ እጅ እርጎና ከጥቂት የገደል ጨው ወይም ከጥቂት የቁንዶ በርበሬ ዱቄት ጋር አዋህዶ መመገቡ
የአይንን የእይታ ኃይል ለማጠናከር ይጠቅማል። ለቆዳ ችግሮች፣ አንድ በቀን ከሁለት እስከ ሶስት ጊዜ አንድ ብርጭቆ የቲማቲም ጭማቂን መጠጣቱ ደምን በማጥራት የቆዳ ችግሮችን ለመክላት ይረዳል። ሁለት የኮኮናት ዘይት ከሱፐርማርኬት ውስጥ ነው የሚገኘው። በገባበት የቲማቲም ጭማቂ መላ አካልን አሽቶ በውሃ መለቃለቁ የቆዳ ድርቀትንና ማሳከክን ለማስወገድ ይጠቅማል። ለድድ መድማት ለተከታታይ ቀናት በቀን ሶስት ጊዜ ግማሽ ብርጭቆ የቲማቲም ጭማቂ አፍዎ ውስጥ እያላወሱ መጠጣቱ ችግሩን ለማስወገድ ይረዳል። ለፊቱ ውበት የቲማቲም ጭማቂን በጥጥ እየጠቀሱ ለተከታታይ ቀናት ፊትን መቀባቱና ከጥቂት ቆይታ በኋላ መታጠቡ በገጽታ ላይ የሚፈነጥቁ ነጠብጣቦችን ለማጽዳትና ፊትን ብሩህ ለማድረግ ይጠቅማል። ለስኳር በሽታ፣ አንድ ቲማቲምን ከትፎና በአናቱ ጥቂት ጨውና በርበሬ ነስንሶ መመገቡ የደም ስኳርን ዝቅ ለማድረግ ይረዳል። ሁለት ቲማቲምን በመክተፍ ከሌሎች የፍራፍሬዎች ወይም ከሌሎች የጓሮ አትክልቶች ጋር አደባልቆ በጥሬው መመገቡ ወይም ቲማቲምን ለብቻው በጭማቂ መልክ በጣም በቀጭኑ አዘጋጅቶ እንደ ውሃ ጅው አድርጎ መጠጣቱ የስኳር በሽታን ለመፋለም ይረዳል። ለትላትል በቀጭኑ በተከተፈ ትኩስ ቲማቲም ላይ ጥቂት የገደል ጨውና የቁንዶ በርበሬ ዱቄት ነስንሶ በባዶ ሆድ መመገቡ የአንጀት ትላትልን ለማስወገድ ይረዳል። ለመቀመጫ ኪንታሮት በተከተፈ ቲማቲም ላይ ጥቂት ፉጁልና ዝንጅብል በደቃቁ የተከተፈውን እንዲሁም ጥቂት ጨውና ጥቂት ታምሶ የተፈጨ ከሙን ነስንሶ ከምግብ ጋር ከሁለት እስከ ሶስት ሳምንታት በቀን ሁለት ጊዜ በተከታታይ መመገቡ ኪንታሮትን ለመፈወስ ይረዳል። ለውፍረት በተከተፈ ቲማቲም ላይ ቀይ ሽንኩርት፣ ጨው፣ ቁንዶ በርበሬና የሎሚ ውሃ ነስንሶ በቁርስና በራት ምትክ ለተከታታይ ቀናት መመገቡ ጮማን ለመናድ ይበጃል። ለትኩሳትና ለውሃ ጥማት 50 ግራም የቲማቲም ጭማቂን በቀን ከሁለት እስከ ሶስት ጊዜ መጠጣቱ በትኩሳት ሳቢያ የተከሰተን የውሃ ጥምን በቀላሉ ይቆርጣል። ለሳምባ ነቀርሳ ከ80 እስከ 100 ግራም የቲማቲም ጭማቂ ከአንድ የሻይ ማንኪያ የአሳ ዘይት ጋር ከሱፐርማርኬት ነው የሚገኘው። እየደባለቁ ለሶስት ወራት መጠጣቱ ሰውነትን ጥንካሬ ለማላበስና ነቀርሳውን ለመክላት ይረዳል። ለዳፍንት በቀን አንድ የቲማቲም ፍሬን በድፍኑ በጥርስ እየገመጡ አዘውትሮ መብላቱ የቫይታሚን ኤ ጉድለት ሳቢያ የሚከሰተውን ዳፍንት ለማስወገድ ይጠቅማል። ለሪህ ቲማቲምን በጥሬውና በጭማቂ መልክ እንዲሁም ከሌሎች የጓሮ አትክልቶች ጋር በመደባለቅ በወጥና በስጎ መልክ አዘውትሮ መመገቡ ለሪህ በሽተኛው ዘላቂ እፎይታን ይለግሳል። ማሳሰቢያ፣ አንድ ቲማቲም ከባድ ሳል ለተጠናወታቸውና የጠጠር ችግር ላለባቸው ሁሉ አደገኛ ነው፣ መወሰድ የለበትም። ሁለት ቲማቲምን አዘውትረው ለመመገብ ሲነሱ ፍሬዎቹን ከውስጡ ማውጣት ይገባል። ስለተከታተሉንና ሰብስክራይብ ስላደረጉን አብዝተን እናመሰግናለን።